እሺ፣ መጀመሪያ ክብር ለእግዚአብሔር ይሁን። ስሜ ብርሃነ ገብሩ እባላለሁ። የመጣነውም ከአቃቂ ነው የመጣነው እና የሆነልኝ መጀመሪያ እኔ ይህን ቸርች አላውቀውም ነበረ። ባለቤቴና የባለቤቴ እናት ደብረ ዘይት የሆነ ቸርች አለ፣ በጣም ተአምረኛ የሚሆን እንትን ተአምረኛ የሆነ ቸርች አለ አለ እንትን አገልጋይ አለ ሲሉኝ አየሁት። ከዛም በኋላ እኔ ስራ ገባሁ። ምሰራው አርቲ ቆርቆሮ ፋብሪካ ነው እና እነሱ እዛ ደርሶ ሲመጡ ውሃ ግማሽ ሊትር ሃይላንድ ውሃና ጨው ትንሽ የጨው ነው ይዘው መጡ። ከዛም በኋላ እነሱ ምንም ለራሳቸው የተጠቀሙት ነገር የለም፣ ስምንት ናቸው ምናምን ቤተሰብ አንድ ላይ ተሰባስቦ መጥቶ ሲሰጡኝ እናንተ መጀመሪያ ራሳችሁ ሳትፈወሱ ፈውሳችሁን አሳልፋችሁ ሰጣችሁኝ፣ እናንተ ሄዳችኋል፣ እኔ ሳልሄድ ግን ቀድሞ የእግዚአብሔር መንፈስ እኔ ላይ ደርሰዋል ብዬ ነገርኳቸው። ከዛም በኋላ ባለቤቴ ያው ተለያይተን ነበረ፣ መድኃኒት አስቀብራ ነበረ እና አንድ አመትም መርፌ ተውታለች። ስለዚህ አሁን አትወልጂም ተባለች። ምን ስልጣን አለውና ነው የእግዚአብሔር መንፈስ ኒኩለር የሚያፈርሳል አልኳቸው። ያስቀበረችው መድኃኒት ምን እንደሆነ በደንብ ንገረን። ምን እንደሆነ? የእርግዝና መከላከያ ነበር። የእርግዝና መከላከያ መድኃኒት ነው የተቀበረው። አዎ፣ መብራራት ስላለበት እና ጠቅላ በድምሩ አራት አመት ነው የተጠቀመችው። አሁን አትወልጂም አሏት። የእግዚአብሔር መንፈስ አይደለም መርፌ አይደለም የእርግዝና መከላከያ ኒኩለርም ያፈርሳል፣ ችግር የለውም ይፈርሳል ብዬ ሃሌሉያ። ከዛም በኋላ ውሃውን እነሱ የሰጡኝ በእጄን ያዝኩና እንደዚህ ገልጬ በኢየሱስ ክርስቶስም የዚህ ቤት ያለው መንፈስ የእግዚአብሔር መንፈስ እንደሆነ ነቢይ ደረሰ ላይ ያለው የእግዚአብሔር መንፈስ እውነት ሴትና ወንድ ስጠኝ ብዬ ሆዷን ይዤ ጸለይኩ። ኦ የሚገርም እምነት ነው። አጨብጭቡ ለጌታ፣ ለሚያምን ሁሉ ይቻላል። ከዛም በኋላ ያው ወር አልሞላውም አረገዘች። ለጌታ ክብር ስጡ። ያው ነቢይ ደረሰ ጋር ያለው እውነት ከሆነ በኢየሱስ ስም ብዬ ጸለይኩ ወዲያው በአንድ ወር ውስጥ አረገዘች ነው ያለው። ይሄ ትልቅ ምስክርነት ነው። ለጌታ ከፍ ያለ ልልታ የሚሰጥ ሰው ዛሬ የእሱን ምስክርነት ይቀበላል። ከዛም በኋላ ያው ማንስትሬሽኗ ሲቀር ሄደች፣ ወደ ሕክምና ልትመረመር ሄደችና የለም አሏት። የእግዚአብሔር መንፈስ ያጠለለው እንዴት ይታያል? አይታያቸውም አልኳት። ከዛ ያመሃል ያንተ ተመርምሬ እኮ ነው ተመርምሬ፣ እኔ ቀበሌ ሊቀመንበር እኮ አይደለም የጠየቁት፣ እግዚአብሔር እንደ የጠየቁት ሰጥቶኛል አልኩ። ሃሌሉያ። ከዛ በመሃል ላይ ወደ አረብ ሀገር ልትሄድ እህቷ ልትወስዳ ብላ ማለት እኔ ሳላቅ ማለት ነው እርግዝናውን አታውቅም። ከእኔ በስውር በሱዳን በትራንዚት አድርጋ ለመሄድ ሰኞ ቀን ነው የምትበረው። እሮብ ቀን እኔ መጀመሪያ ቼክ አድርጌ ያልኳት፣ እሷ ግን የወባ መከላከያ ተወቅታባቸዋለች ልጆቹ ላይ። ልጆቹ ግን ምንም አልሆኑ፣ አማረባቸው። እንደውም ከዛም በኋላ ወስጄ አቃቂ ራእይ ክሊኒክ አለ የመድኃኒዓለም፣ እዛ ሂጄ ሳስመረምራት አለ እርግዝና አሉ። እንግዲህ ሮብ ቀን ነው የምትበረው፣ ሰኞ ነው። ከዛ እዛ ውሃ ዘፈቃት፣ ቢዘፍቃትም ምንም የምታመጣው ነገር የለ። ቆይ ቆይ፣ ኢየሱስ የተባረከው ስሙ። እንግዲህ እሷ ወደ ሱዳን ሀገር ለመሄድ ተዘጋጅታ ነበረ እና ተዘጋጅታ እያለ ቼክ ስታረግ ሮብ ቀን ነው ቼክ ያደረገችው። እሷ ሰኞ ለመብረር ሮብ ቀን እርግዝና አለባት ብለው ነገሯት። ተመልከቱ፣ መጀመሪያ የለብሽም ተብላ ነበረ፣ አሁን ደግሞ አለ ስትባል
እንግዲህ ላባ ዘፍቃት የሚለው እርግጠኛ ነኝ ሰኞ ለታ በረራ ስላላት እንዴት ላረገው ነው በሚል ፍርሃት ይመስለኛል። አዎ በዚህ ላይ ደግሞ የውባ ተወክታለች። አዎ አንተ ግን ጆችን ጭነ ስትጸልይ እግዚአብሔር ሆይ መንታ ስጠኝ ብለህ ነው እንዴ? እኔ አልገባኝ። ሴትና ወንድ ስጠኝ ነብይ ደረሰ ላይ ያለው የእግዚአብሔር መንፈስ እንደሆነ እኔ አልደረስኩ። ግሎሪ ቱ ጋድ። ለጌታ ክብር፣ ለኢየሱስ ክብር። የተናገረውን ነገር ነው የወረሰው። ሴትና ወንድ ነው የምፈልገው ነብይ ደረሰ ላይ ያለው ቅባት ብሎ ነው የጸለየው። ያለውን ነው የምላችሁ። የሚገርም ነው። እሺ ቁጭ በሉ። ቆይ ይሄንን መስማት አለብን። ጌታ ሆይ ስምህ ይባረክ። የሚገርም ነው። ለብዙዎቻችሁ እምነት የሚሆን ነገር ነው። እሺ ያለቅሳል ወንድማችን። አይዞ የደስታ ነው ይሄ። ኢየሱስ በእውነት እኔ ኃጢአተኛ ነኝ አውቃለሁ። እግዚአብሔር ግን ይወደኛል። ምለምነውን ሁሉ ይሰጠኛል። አሁንም ነገም ይሰጠኛል። እርግጠኛ ነኝ፣ አልጠራጠርም። ከባለቤቴም ተለያይቼ ነበር። አንድ ልጅም አለኝ። ተለያይተን ነበር። ስራም ሰጥቶኝ እግዚአብሔር ማለት ባይበዛም ሰጥቶኛል። ይኸው እየኖርኩበት ልጆች እያሳደግኩ ነው። ነገር ግን ጫት እቅማለሁ፣ አጨሳለሁ፣ እጠጣለሁ። ከዚህ ህይወት ሳልወጣ ነው። እግዚአብሔር ለምኜ ግን አውቶማቲክ ነው የሚያደርግልኝ። አሁንም ያለው ችግር እንዲነቅልልኝ እንድትጸልይልኝ ነው ፈልገው። የእግዚአብሔር ሰው ኢየሱስ የተባረከ ይሁን። እና አንተ አሁን ከጸለይክ በኋላ ሆዶ እየገፋ መጣ? አዎ አዎ። ከዛ ሲወለድ ምን እንደሆነ በደንብ በአፍ እንድትነግረን ነው የምንፈልገው። አላመነችም። አስመርምሪያት እርግዝና አለ ስትባልም አሁንም ድጋሜ ሄጄ መረመራለሁ አለች። ስትፈልጊ ካናዳም እንግሊዝም ሄደሽ ተመርመሪ አለ ሰጥቶኛል ፈጣሪ አልኳት። ድጋሜ ሄዳ ተመረመረች፣ ሌላ ቦታ አቃቂ ከተማ ውስጥ አለ ተባለች። መጀመሪያ በሆነ በእስክርቢቶ ነገር ነበረ የተመረመረችው። ሽንት ሰጥቼ ካልተመረመርኩ ድጋሜ አለች። ሰገራም ስጪ አለ አልኳት። ከዛም በኋላ ያው አልተዋጠላትም፣ ባይዋጠላትም እግዚአብሔር የፈቀደው አይቀርምና ያው ሴትና ወንድ አሉ ተወልዶ ይኸው ፊት ለፊታችሁ ይዘናቸው ቁመናል። ሴትና ወንድ መንታ ናቸው። ጌታ ተመልከቱ፣ እግዚአብሔር ታማኝ አምላክ ነው። የለመናችሁትን ልመና ይሰማል። ተመልከቱ የተናገረውን የአፉን ቃል ነው የፈጠረለት። ዛዚህ ጉባኤ ውስጥ መካን የሆናችሁ ልጅ የምትፈልጉ አይ ፕሮፌሳይ ትንቢት እናገራለሁ፣ የዛሬ ዓመት መንታ ትወልዳላችሁ። ውሰዱ በጌታ በኢየሱስ ስም ሃሌሉያ። እንግዲህ ይሄ ሰው እዚህ የተጸለየበትን ውሃ ነው ይዞ ሄደው። ያንን ውሃ እሷ ይዛ ሄደች፣ ሆዷ ላይ አርጎ እጁን ጭኖ ጸለየ። በዚህ የሚሰራው በነቢይ ደረሰ የሚሰራው ቅባት ብሎ ነው የጸለየው። እግዚአብሔር አምላክ ሰማው። በሆዷ ውስጥ ሁለት ወገን አስቀመጠ፣ ሁለት ህዝብ አስቀመጠ። አረ ለጌታ ከፍ ያለ ልልታ ጭብጨባ ስጡ። መንታ አስቀመጠ። እግዚአብሔር ይችላል። ዛሬም ለታመኑት መልስ አለው። ለጌታ እልልታና ጭብጨባ አምጡ። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። እኔ እህታችንን አንድ ጥያቄ መጠየቅ ፈልጋለሁ። እስቲ እንደው ወደዚህ ጠጋ ብትል። እሺ ከሷ በፊት የምናገረው ነው። አዎ እና ማለት የሆነልኝ ነገር አውርቼም አልጨርሰውም። እዚህ መጥቼ ነበረ ከአንድ ሁለቴ ወንድሜ ማለ እዚህ የእህቴ ልጅ ማለት ነው። እና ጨው ይዤ ሄጃለሁ፣ ውሃም አጸልዬ ይዤ ሄድኩኝ። እኔ ብቻ አይደለም የተፈወስኩት፣ ብዙ ሰው ፈውሻለሁ። ሲጋራ እያጨስኩኝ እየቃምኩኝ ይሄን ሁሉ ታዲያ ከኔ ላይ ቢሄድ ምን ያህል እግዚአብሔር ምን ያህል ስጦታ ይሰጠኝ ነበር ማለት ነው። ስለዚህ እግዚአብሔር ይመስገን። አሁን እኔ ወር አበባ 17 ቀን የ14 ዓመት ልጅ የእህቷ ልጅ ነች። አንዴ ጤና ጠቢያ ወስዷታል፣ አንዴ ቤጂንግ ይወስዷታል። ከዛ እኔ ትንሽ ቀማምሼ ገባሁኝና ምንድን ነው ልጅቷ ነጭ ሆነዋል ከንፈሯ። እናንተ ቸርች የምትሄዱ ለሽርሽር እንጂ ለእምነት አይደሉም፣ ስመ ጴንጤ ናችሁ እናንተ። እኔ ሙሉ ለሙሉ ያልገባሁበት ዳር ላይ ያለው ሻላለሁ ከናንተ። ስለዚህ እነ ያልኳትና የሆነች እንትን የጨው ፕላስቲኳ ነበረች ውሃ ውስጥ ብዙም የላትም። ነከር ነከር አክርኩና ብዙ ምስክርነት አለ
ከሱ ጋር ጨምሬ መሰከራለሁ አንቺ ጠጪ እኔ አምናለሁ እናንተ ታጥሉት ለሊ ተነስተ ካርግ ያልኳት ተነስተስ የለም ጠፋ ሆ ኢየሱስ ይባረክ አሁን አንተን ነው መጠይቀው ይሄንን ሁሉ ተአምራት የሚያደርገውን ጌታን ትቀበላለህ ወይስ አትቀበልም አረ ቀበላለሁ በቃ ጌታ ስሙ ይባረክ አሁን ስሙኝ ይኸውላችሁ እዚህ ውስጥ በተለያየ እምነት የመጣችሁ ከኦርቶዶክስ ከካቶሊክ እንደገናም ደግሞ ከዳነች ቤተክርስቲያን ከወንጌላውያን እምነት የመጣችሁ ሁላችሁም ይሄ እግዚአብሔር ቤት ነው እንኳን ደህና መጣችሁ ከሙስሊምም የመጣችሁ እንኳን ደህና መጣችሁ እግዚአብሔር ይባረክ ብዙ ሰዎች ይመጣሉ አንድ ነገር ልንገራችሁ ሰው ያመነውን ነገር እግዚአብሔር ያደርግለታል አሜን እስኪ አሜን በሉ ይሄ ሰው ጌታ ኢየሱስ ክርስቶስን አልተቀበለም ነገር ግን አንድ እምነት አለው ያ እምነት ይሄ የተጸለየበት ጨው ነው የተጸለየበት ውሃ ነው ብሎ ለሰዎች እንኳን ያደረገ ታምራት ያያል ምን አይነት እምነት ነው ዛሬ አማኝ የሆነው ሰዎች እንዲህ አይነት ነገር ለማየት ተቸግረናል ዛሬ ነግራችኋለሁ የሰው ብቃቱ አይደለም እግዚአብሔር የኛን ብቃት አያይም የኛን አቅም አያይም ነገር ግን በኃይሉ ችሎት ለታመነው ሰው ሁሉ ፈውስ ያረጋል ዛሬ በኢየሱስ ስም ፈውሳችሁን ትቀበላላችሁ እስኪ አንድ ሰው አሜን ይበል ባካችሁ ኢየሱስ ክርስቶስ ይባረክ እጆችን አንሳ እኔም ልሆን በል ጌታ ሆይ በል ጌታ ሆይ ዛሬ አንተም የህይወቴ አዳኝ አድርጌ እቀበልሃለሁ ቅዱስ እግዚአብሔር ሆይ ቅዱስ እግዚአብሔር ሆይ ዛሬ ልጅን ኢየሱስን ስቀበል ኃጢአትን ሰይጣንም ዓለምን ሁሉ ክጃለሁ ስሜ በሕይወት መዝገብ ጻፍልኝ እጄን ያዘኝ ከዚህም በኋላ አንተን እከተላለሁ አዳኛን አድርጌ ተቀብያለሁ በጌታ በኢየሱስ ስም ቅዱስ እግዚአብሔር ሆይ በፊትህ ጸልያለሁ አሁን ተቀበለኝ በኢየሱስ ስም እግዚአብሔር ተቀብሎሃል አሜን የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል አሜን አንተ አዲስ ሰው ነህ ጌታን አመስግን እግዚአብሔር አምላክ ረድቶሃል ጌታ ኢየሱስ ይባረክ አጨብጭቡ እስቲ ለጌታ እህታችንን እንሰማለናው እህታችን ወደዚህ ተጠጊ እስቲ ለምንድነው ማመን የተቸገርሽው ማለት ይሄ ወንድም ያምናል አንቺ ደግሞ አይደለም ሄጄ ለመርመር ብለሽ ካንዴም 3 ቦታ ዞረሽ ነበርና ምን ነበር እስቲ ንገረኝ እስቲ ስለሆነታው ማለት እኔ በወቅቱ አላሰብኩትም ያላሰብኩት ነገር ስለገጠመኝ አንቺ ያሰብሽው መሄድ ብቻ ነው ወደ ሱዳን አዎ ስለዚህ መንገድ ላይ ያጨናግፍሽ ሆነ ሊያጨናግፍብሽ ስለሆነ ይሄ ጉዳይ መረጋጋት አለበት አልሽ አዎ ይያለ የሚገርም ነው እነኚህን ሁለት መንታ ልጆች ተጠብቀሻቸው ነበር ግን ከዚህ በፊት አልጠበቅኳቸው ያልጠበቅሽው ነገር በዚህ ወንድማችን ጸሎት ነው ወደ አንቺ መጣው አዎ የሚገርም ነው አንቺ ግን በጌታ ነሽ ወይስ በጌታ አይደለሽ? ነኝ። አንቺ በጌታ ነሽ? አዎ። በጌታ የሆንሽው አታምኝም? በጌታ ያልሆነ ደግሞ አምኖ መንታ ያጸልያል። የእምነት ኃይል ነው ይሄ። እግዚአብሔር ይባረክ። ክብር ለጌታ ይሁን። አሜን። እስኪ መጀመሪያ ስትመጪ ለማን ነበር የመጣሽው? እስቲ ከመጀመሪያው ነገር ይሁን። ማለት ተጣልተን ነበር በወቅቱ። እናንተ ልታችሁ? አዎ። ማለት በቃ ይሁን ሰይጣን ይገባል በመሃላችን። እና ትንሽ ነገርም ሲናገር ጥለሽ ጂጂ ነው የሚለኝ እኔ ማለት ነው እና አንዶም አጽፌ እዚ ቢሮ መጥቼ መጀየዛንለት የመጣው ቀን አጽፌ ትዳሬን ጌታዊ አስተካክልኝ ካለበለዚያ ደግሞ ወደ ሰው ሀገር እንዴት እርዳኝ ብዬ እዚ አጻፍኩ መጥቼ ማለት ነው ከዛን እዚ ጋር ውሃ ገዛው እዚ ሃይላንድ ማለት ገዛሁና አጸለይኩ መጨረሻ ላይ ጫው ስትወረውር ቁጭ ብዬ ነበር ከደረሰም ይድረሰኝ ካልደረሰም እግዚአብሔር ያቃል ብዬ ቁጭ ብዬዛ ሰው ሲሻማበት ከዛን ቆምኩ መጣሁና ወደዚህ ስቆም መታጀል ወደቀች ጫዋ ማለት ነው እቺ ጫው ታምራት አረገች ሃሌሉያ ዋው ከዛን ምግቡ ሰርተን እንበላለን ብያልኩና ይዣት ሄድኩኝ ከዛን አይ እቺንማ ምግብ ውስጥ አንሰራባትም ብሎ ኪሱስ ከተታተኝ ለብዙ ጊዜ ኪሱስ ጥ ነበረች ያቺ ጫው ማለት ነው እና ብዙ ሰው ተፋጉሷል
ደስ ብሎኛል። ጌታ ይባረክ። አመስግኑልኝ ጌታን። እስቲ በጭብጨባ አመስግኑ። እግዚአብሔር አምላክ ስሙ የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። ተባረኩ። እጆቻችሁን ዘርጉ። እነኝን ብላቴኖች ባርካለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በሉ። ጮክ በሉና ለዚህ ቤተሰብ በሉ መዳን ሆነዋል። ኢየሱስ ገብቷል። አሜን። ታሪካቸው ተቀይሯል። አሜን። ከዚህ ቀን ጀምሮ የጌታ ናቸው። አሜን። በደሙ ሸፈናቸው። አሜን። በኢየሱስ ስም አሜን። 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 ይወላችሁ። ኢየሱስ ይባረክ። ለጌታ ከፍ ያለ ጭብጨባ። የእግዚአብሔር መንፈስ ይናገረኛል። አንተ ወንድሜ ማን ነው ስምህ? ብርሃነ ገብሩ። የጌታ መንፈስ እንደዚህ ይለኛል፣ ዛሬ ፕሮግራሙ ላይ ኢምፓርት አድርገው ጸጋ አካፍለው ታላቅ የፈውስ አገልጋይ ይሆናል አለኝ። አሜን። አረ ለጌታ አሜን በሉ ባካችሁ። ገና ብዙ ሰው በሱ ይድናል። አሜን በሉ። አሜን። እስኪ አንድ ሰው አሜን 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 አሜን። ህይወቱ ይቀየራል። እግዚአብሔር አምላክ ይባርክ። ያለቅሳል። እያጨበጨባችሁ ሸኙልኝ፣ በኋላ አገኛለሁ። ተባረክ ወንድሜ። እግዚአብሔር ይባርክ። እግዚአብሔር ይባርክ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ። የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።